በኢትዮጵያ ምርጫ ለመሳተፍ የተመዘገቡ መራጮች ቁጥር ወደ 32 ሚሊዮን እየተጠጋ መሆኑን የኢትዮጵያ ብሔራዊ ምርጫ ቦርድ ዛሬ አስታውቋል። የኢትዮጵያ ውጭ ጉዳይ ሚኒስቴር የሰጠው መግለጫ በአቶ አራርሶ ቢቂላ የሚመራው ኦነግን የተመለከቱ ዘገባዎች ይቀርባሉ። ትኩረት በአፍሪካ ደግሞ የዩናይትድ ስቴትስ የአፍሪካ ልዩ ልዑክ ጄፍሪ ፌልትማን የአፍሪካ ጉዞና የቀጠናው ሀገራት የኮሮና መከላከያ ክትባት ውዥንብር የተመለከቱ ዘገባዎች የሚቀርቡበት ይሆናል። ከዚህ በተጨማሪ የአድማጮች ማህደርና የጋዜጦች አንድ መሰናዶች ሸቴ ጤናስጥልን አድማጮች ርዕሶቹን በማስቀደም የለቱን ያለመዋና ዋና ዜናዎች ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትርያርክ አቡነ ማቲያስ በትግራይ ክልል እየደረሰ ነው ያሉት አረመናዊ ስራ እንዲቆም በተደጋጋሚ ጠይቀው እንዳልተሳካላቸው መንግስትን በወቀሱበት የመጀመሪያ ንግግራቸው ይፋ አደረጉ። የአፍሪካ ህብረት በሶማሊያ የምርጫ መዘግየትን ተከትሎ ለተፈጠረው ቀውስ መፍትሄ ያፈላልጉ ዘንድ የቀድሞ የጋና ፕሬዝዳንት ጆን ማህማን የህብረቱ ከፍተኛ ልዑክ አድርጎ ሰየመ። ማህማ በሶማሊያ ሁሉን የሚያግባባና የሚያሳተፍ ምርጫ በአጭር ጊዜ ውስጥ እንዲከናወን እንዲያደርጉ ኃላፊነት ተጥሎባቸዋል ሲል የአፍሪካ ህብረት በመግለጫው አመልክቷል። ኢየሩሳሌም ውስጥ ሰሞኑን ባላስካ መስጊድ የተከሰከሰውና መስተከትሎ ከ200 በላይ ሰዎች ላይ ጉዳት ደርሷል። አመጹ ዛሬ ቅዳሜም ተጠናክሮ የቀጠለ ሲሆን ዩናይትድ ስቴትስ የአውሮፓ ህብረትና ሌሎች አካባቢው ባለስልጣናት አመጹ እንዲረግብ ጠይቀዋል። ዜናውን በዝርዝር የኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትርያርክ አቡነ ማቲያስ በትግራይ ክልል እየደረሰ ነው ያሉት አረመናዊ ስራ እንዲቆም በተደጋጋሚ ጠይቆ እንዳልተሳካላቸው መንግስትን በወቀሱበት የመጀመሪያ ንግግራቸው ይፋ አደረጉ። ፓትርያርኩ ሾልኮ እንደወጣ በተነገረለት የቪዲዮ መልእክታቸው በትግራይ ውጊያ እየደረሰ ነው ያሉትን በዝርዝር ተናግረዋል። 14 ደቂቃ ከ38 ሰከንዶች የሚረዝመው ይሄው ቪዲዮ ዴኒስ ዋርድሌ በተባለ የአቡነ ማቲያስ ጓደኛ ማካኝነት ሚያዝያ 18 ቀን 2013 ዓ.ም ተመረተ የተቀረጸ መሆኑን የፈረንሳይ ዜና አገልግሎት ዘግቧል። ዴኒስ ፓትርያርኩ ከሀገር እስከወጣ ድረስ የቪዲዮ መልእክቱን እንዳታጋራ ብለውኛል ሲል ዘገባው አክሏል። በአሁኑ ጊዜ በአገራችን በኢትዮጵያ በተለይ ደግሞ በትግራይ ክልል እየተካሄደ ያለው የአረመኔነት ስራ እንዲቆም ብዙ ጊዜ ሞክሬ አልተሳካም ያሉት አቡነ ማቲያስ ሚያዝያ 7 ያደረኩት ቃለ ምልልስ ታግዷል፣ ስቃወም ድምጼ ይታፈናል፣ ያለ ሚዲያ እየተናገረው እኛ እንዳንናገር ታፍነናል ሲሉ ተደምጠዋል። በኦሮሚያ በቤንሻንጉል ጉሙዝ ክልሎችና ሸዋሮቢትን ጨምሮ በተለያዩ የኢትዮጵያ አካባቢዎች ችግሮች መኖራቸውን የጠቀሱት አቡነ ማቲያስ የትግራይ ችግር እጅግ የከፋ ጭካኔ የተሞላበት የአረመኔያዊነት ስራ እየተሰራ እንደሆነ እንኳን እኔ ዓለም አውቆታል ብለዋል። ይህ ሁሉ ልቂት እንዴት እንደሚቆም ምን እንደሚደረግ እኔ አላውቅም በማለት የገለጹት አቡነ ማቲያስ ለዓለም መንግስታት ለዓለም አብያተ ክርስቲያናት የተለየ የድጋፍ ጥያቄ አቅርበዋል። ዴኒስ ዋድሌ መቀመጫውን በአሜሪካ ያደረገው ብሪጅ ኦፍ ሆፕ ኢንተርናሽናል የተሰኘ ቡድን ዳይሬክተር ናቸው። የኢትዮጵያ ኦርቶዶክስ ቤተክርስቲያን የአቡነ ማቲያስ የቪዲዮ ንግግር በርግጥም የርሳቸው ስለመሆኑ ማረጋገጫ ሰጥታለች። የአማራ ብሔራዊ ንቅናቄ አብን በአማራ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት አባል ሆነ። የጋራ ምክር ቤቱ መቋቋም ችግሮችን ተመካክሮ ለመፍታት እንደሚያስችል ደግሞ የጋራ ምክር ቤቱ አባላት ገልጸዋል። አብን በአማራ ክልል ከሚንቀሳቀሱ 18 የፖለቲካ ፓርቲዎች መካከል 10ኛ ሆኖ ነው የተመዘገበው። ገዢው ፓርቲን ብልጽግናን ጨምሮ 9ኙ መጋቢት 16 2013 ዓ.ም ተመረጠ የጋራ ምክር ቤቱን የመሰረቱ ሲሆን የአማራ ብሔራዊ ንቅናቄ አብን ዛሬ 10ኛው የምክር ቤቱ አባል ሆኖ ተመስግቧል። የፓርቲው ተወካይ ወይዘሮ መቤት ከበደ የመድረኩ መመስረት ችግሮችን በጋራ ለመፍታት ያስችላል ብለዋል። ፓርቲዎች የሚደርስባቸውን ችግሮች በጋራ ለመፍታትና ቀጣይ የሀገራችንን ሰላም በምን መልኩ ማረጋገጥ አለብን የሚለውን ነገር አብረን ለመመካከር ህዝባችንን እንዴት ማገልገል እንዳለብን እንዴት መስራት እንዳለብን ለመመካከር አመች ይሆናል። ችግሮች ላይ እየተወያየንበት ነው፣ ወደ መፍትሄው ምን ይሄርን ነው። መወያየታችን በራሱ 50%ን የችግሩን መፍትሄ እናገኝበታለን ብዬ አስባለሁ እና መወያየታችን በጣም አሪፍ ነው፣ ቆንጆ ነው። የአማራ ብልጽግና ፓርቲ የፖለቲካ ዘርፍ ምክትል ኃላፊ አቶ ጥላሁን ወርቅነ ሆም ብሎ የተፎካካሪ ፓርቲ እጩን የሚያዋክብ የሚያስር የብልጽግና ፓርቲ አባልም ሆነ አመራር ካለ አጣርተን እናስተካክላለን፣ ውጤቱንም ለምርጫ ቦርድም ለፖለቲካ ፓርቲዎችም እናሳውቃለን ብለዋል።
የአፍሪካ ህብረት በሶማሊያ የምርጫ መዘግየትን ተከትሎ ለተፈጠረው ቀውስ መፍትሄ አፈላልጉ ዘንድ የቀድሞ የጋና ፕሬዝዳንት ጆን ማሃማት የህብረቱ ከፍተኛ ልዑክ አድርጎ ሰየመ። ማሃማ በሶማሊያ ሁሉን የሚያግባባና የሚያሳትፍ ምርጫ በአጭር ጊዜ ውስጥ እንዲከናወን እንዲያደርጉ ኃላፊነት ተጥሎባቸዋል ሲል የአፍሪካ ህብረት በመግለጫው አመልክቷል። የህብረቱ ሊቀመንበር ሙሳ ፋኪ ማሃማት የሶማሊያ መሪዎች በቅልቦና ለመደራደር እንዲሁም ለምርጫው ቀውስ ሁሉን አቀፍ መፍትሄ ለመስጠት ሊዘጋጁ ይገባል ሲሉ አሳስበዋል። እንደ ጎርጎሳዊው አቆጣጠር ከ2012 እስከ 2017 ጋናን የመሩት የ62 አመቱ ማሃማ በቀጣዮቹ ቀናት ወደ ሶማሊያ እንደሚጓዙ ይተበቃል። በስልጣን ላይ ያሉት ፕሬዝዳንት መሐመድ አብዱላሂ መሐመድ የስልጣን ዘመን በሁለት አመት እንዲራዘም ውሳኔ ማቅረቡን ተከትሎ የሀገሪቱ የፖለቲካ ቀውስ ከቅርብ ሳምንታት ወዲህ ተባብሷል። የሶማሊያ ተቃዋሚዎችም ሆኑ ዓለም አቀፉ ማህበረሰብ የፕሬዝዳንት መሐመድ አብዱላሂ መሐመድን የስልጣን ቆይታ ለማራዘም የተደረገውን ሙከራ አውግዘዋል። ፋርማጆ ባለፈው ሳምንት ስልጣናቸውን የሚያራዝመውን ውሳኔ መሻራቸውን አስታውቀዋል። ይህ ዶች ቬለ ነው። ኢየሩሳሌም ውስጥ ሰሞኑን በአላስካ መስጊድ የተከሰከሰውን አመጽ ተከትሎ ከ200 በላይ ሰዎች ላይ ጉዳት ደርሷል። አመጹ ዛሬ ቅዳሜም ቀጥሎ የተካሄደ ሲሆን ዩናይትድ ስቴትስ፣ የአውሮፓ ህብረትና ሌሎች የአካባቢው ባለስልጣናት አመጹ እንዲረግብ ጠይቀዋል። ከትናንቱ የአርብ የእስልምና እምነት ተከታዮች ጸሎት በኋላ አመጽ መቀስቀሱን ተከትሎ የእስራኤል ፖሊሶች ድንጋይና የጠርሙስ ስብርባሪዎችን ሲወረውሩ በነበሩ ፍልስጤማውያን ላይ የፕላስቲክ ጥይት ሲተኩሱና አስለቃሽ ጋዝ ሲለቁ እንደነበር የፈረንሳይ ዜና ወኪል ዘገባ ያመለክታል። በወቅቱ በተፈጠረው ግጭት 17 መኮንኖቹ መቁሰላቸውን የእስራኤል ፖሊስ ያስታውቅ፣ የፍልስጤም ቀይ ጨረቃ ማህበር በበኩሉ ባላስቃና በመስራቅ ኢየሩሳሌም ሁከት በተቀላቀለበት ግጭት 205 ፍልስጤማውያን ላይ ጉዳት እንደደረሰባቸው ዘግቧል። ግጭቶቹ የተከሰቱት በቅርብ ሳምንታት ውስጥ እስራኤል በረመዳን የጾም ወቅት ፍልስጤማውያን ወደ ጥንታዊቷ ከተማ የተወሰኑ ክፍሎች እንዳይገቡ በመከልከሏና በመስራቅ ኢየሩሳሌም በሚገኙ አራት የፍልስጤም ቤተሰቦች ለአይሁድ ሰፋሪዎች ሊያስለቅቁ ነው የሚል ስጋት መደቀኑን ተከትሎ ነው ተብሏል። የእስራኤል ጽኑ ወዳጅ የሆነችው ዩናይትድ ስቴትስ ክስተቶቹ እጅግ በጣም እንደሚያሳስቧት በመግለጽ ሁለቱም ወገኖች ውጥረትን ከሚያባብሱ እርምጃዎች እንዲቆጠቡ እንዲያስወግዱ አሳስባለች። ይህ ዶች ቬለ ነው። አድማጮች ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትርያርክ አቡነ ማቲያስ በትግራይ ክልል እየደረሰ ነው ያሉት አርመናዊ ንስራ እንዲቆም በተደጋጋሚ ጠይቀው እንዳልተሳካላቸው መንግስትን በወቀሱበት የመጀመሪያ ንግግራቸው ይፋ አደረጉ። የአፍሪካ ህብረት በሶማሊያ የምርጫ መዘግየትን ተከትሎ ለተፈጠረው ቀውስ መፍትሄ አፈላልጉ ዘንድ የቀድሞ የጋና ፕሬዝዳንት ጆን ማሃማ የህብረቱ ከፍተኛ ልዑክ አድርጎ ሰየመ። ማሃማ በሶማሊያ ሁሉን የሚያግባባና የሚያሳትፍ ምርጫ በአጭር ጊዜ ውስጥ እንዲከናወን እንዲያደርጉ ኃላፊነት ተጥሎባቸዋል ሲል የአፍሪካ ህብረት በመግለጫው አመልክቷል። ኢየሩሳሌም ውስጥ ሰሞኑን ባላስካ መስጊድ የተከሰከሰውን አመጽ ተከትሎ ከ200 በላይ ሰዎች ላይ ጉዳት ደርሷል። አመጹ ዛሬ ቅዳሜም ተጠናክሮ የቀጠለ ሲሆን ዩናይትድ ስቴትስ፣ የአውሮፓ ህብረትና ሌሎች አካባቢው ባለስልጣናት አመጹ እንዲረግብ ጠይቀዋል። ዜናው በዚህ አበቃ። ጤና ይስጥልኝ። ዓለም ዜናው ታምራትን አመሰግናለሁ። የአውሮፓ ህብረት የምርጫ ታዛቢ የባለሙያዎች ቡድን ወደ ኢትዮጵያ ለመላክ መስማማቱን የውጭ ጉዳይ ሚኒስቴር ዛሬ በሰጠው አስቸኳይ መግለጫ አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ለውጭ መገናኛ ብዙሃን በሰጡት መግለጫቸው ኢትዮጵያ የታላቁ ህዳሴ ግድብ የሶስትዮሽ ድርድር በአፍሪካ ማዕቀፍ እንዲቀጥል ግፊት ያደረገች መሆኑንም ተናግረዋል። ሰለሞን ሙጬ ተጨማሪ ዘገባ አለው። አርማጮቻችን ወደ ሰለሞን ሙጬ ዘገባን እንሻገራለን።
የብሔራዊ ምርጫ ቦርድ በዛሬው መግለጫው ለስድስተኛው ሀገር አቀፍ ምርጫ እስካሁን የተመዘገቡ መራጮች 31,724,974 መሆናቸውን ይፋ አድርጓል። በ43,017 የመራጮች ምዝገባ ጣቢያዎች ይኸው ስራ እየተከናወነ እንደሚገኝም ገልጿል። የህዝብና ቤት ቆጠራ አለመከናወኑ በዚሁ ስራ ላይ ተጽዕኖ ማሳረፉን የገለጹት የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ የጸጥታ ችግር ስላለባቸው አካባቢዎች ተጠይቀው ምላሽ ሰጥተዋል። ዘግይተው የነበሩት አራት የወለጋ ዞኖች ላይ፣ የቤንሻንጉል ካማሺ ዞን ላይ እና ደግሞ በአማራ ክልል በልዩ የኦሮሚያ ዞን ላይ ያሉ የምርጫ ክልሎች ኦልሬዲ ስልጠና ተሰጥቶ የእቃ መጓጓዝ ተደርጎ ከትላንት ጀምሮ ምዝገባ ጀምረዋል። ከሌሎቹ ጋር ምዝገባ ያልጀመሩ እነዚህ ቦታዎች ላይ አዲስ የከፈትናቸው የምርጫ ጣቢያዎች አሉ። እነሱም በራሳቸው የጊዜ ሰሌዳ ለ15 ቀን ከብዙ የመረጃ መስጠት ጥረት ጋር እንዲቆይ ወስነናል ማለት ነው። እነዚያ ያሉበት ደረጃ ይህን ይመስላል። በአራቱ የወለጋ ዞኖች አይ ቲንክ 7 ይመስለኛል የምርጫ ክልሎች ሲቀሩ፣ ሌሎቹ በሙላ የመመዝገብ ሂደቱን ጀምረዋል። የልዩ ኦሮሚያ ዞን ላይ ያሉት 3 የምርጫ ክልሎች የመመዝገብ ሂደት ጀምረዋል። ካማሺ ላይ ከሴዳል ከሚባለው የምርጫ ክልል ውጪ ሌሎቹ ትላንት መመዝገብ ጀምረዋል ማለት ነው። አሁንም ግን የመተከል ጉዳይ ቦርዱ በጥልቀት እያየው በቅርበት እየተከታተለው ነው። ስለዚህ መተከል ላይ መራጮች መዝገብ አልጀመርንም ማለት ነው። በሰሜን ሸዋ አጣይ 3 የምርጫ ክልሎች አሁንም ምርጫ አልጀመሩ። ምክንያቱም በእነዚህ 3 የምርጫ ክልል አጣይ አካባቢ በሚገኙት አሁንም የተፈናቀሉት ወደ ቦታቸው አልተመለሱም። የጸጥታ ስጋትም ዜጎች ይሰማቸዋል ብሎ ለኛ በማረጋገጡ መጀመር አልቻልንም። ቦርዱ የሶማሌ ክልል የመራጮች ምዝገባ ሂደት ላይ አቤቱታ በቀረበባቸው 7 የምርጫ ጣቢያዎች በጊዜያዊነት የመራጮች ምዝገባ ሂደት እንዲቆም ተደርጓልም ብሏል። ፍርድ ቤት የኦሮሞ ነጻነት ግንባር ፓርቲ ጠቅላላ ጉባኤ ማድረጉን ማጽደቁን በተመለከተ ተጠይቀውም ምላሽ ሰጥተዋል። በእርግጥ ፍርድ ቤት የአመራርነታቸውን እወቁ ካለን በትክክል ምርጫ ቦርዱ ያን ውሳኔ ያከብራል እና ፓርቲውን ያስቀጥላል። ሆኖም ግን በዚህ አሁን ባለንበት ደረጃ እንደገና ወደኋላ ተመልሰን የእጩዎች ምዝገባ የምናካሄድበት ሁኔታ አይኖርም። ምክንያቱም የእጩዎች ምዝገባ ተጠናቆ መረጃቸው ቫሊዴት እየተደረገ የድምፅ መስጫ ሎተሪ እየወጣ ህትመቱ እየተካሄደ ነው ያለው። ሙስ ከድምፅ መስጫ ወረቀት ወደ 48% የሚሆነው ኦልሬዲ ታትሟል ማለት ነው። እንደገና ያንን ሁሉ አሰርዘን ወደኋላ ሄደን እንደገና እጩዎች መመዝገብ ብንጀምር ከጊዜም ከገንዘብም አንጻር አሁን ባለንበት የምርጫ ሰሌዳ ውስጥ የሚቻልበት ሁኔታ የለም። የምርጫው ቀን ይሸጋገር ይሆን የሚል ጥያቄም ቀርቦላቸው ነበርም። አስፈላጊ ከሆነ የተወሰኑ ቀናት ወደፊት ወደኋላ ሊል ይችላል ብዬ ገምታለሁ። ግን ቦርዱ የወሰነው ምንም አይነት የቀን ለውጥ የለም። ቦርዱ በሐረሪ ክልል ተወላጆች ላይ የወሰነው በፍርድ ቤት ውድቅ መደረጉ አግባብ አለመሆኑን በመጥቀስ ጉዳዩን ወደ ሰበር ሰሚ ችሎት ለመውሰድ በሂደት ላይ መሆናቸውንም በመግለጫው ተጠቅሷል። በደቡብ ክልል አይቲንክ ወደ 15 የሚደርሱ ብሔረሰቦች እንደዚህ አይነት ጥበቃ አላቸው። ለማንኛቸውም እንደዚህ አይነት ከምርጫ ክልሉ ውጪ የሚኖር ያ ማንነት ያለው ዜጋ እንዲመርጥ የምናቋቁመው ጣቢያ የለም። በ5 ምርጫዎች እንግዲህ ለእኛ ብዙም በህጉ አግባብ ልንረዳ ባልቻለ ሁኔታ ለሐረሪ ብቻ ይሄ የምርጫ አሰራር ሲተገበር ቆይቷል። ይሄ ደግሞ መሰረታዊ ከሆነው የምርጫ ፍትሃዊ መርህ አኳያ በቦርድ በኩል አስቸጋሪ ነው፣ ትክክልም አይደለም ብሎ ያምናል። ይሄ ደግሞ መሰረታዊ የህግ ጉዳይ ነው ብለን የመሰረታዊ የህግ ችግርን የውሳኔ ላይ የህግ ችግር ሲኖር የሚያየው የሰበር ችሎት ጉዳዩን እንዲያልም እንጠይቃለን። እሱ ከሰኞ ጀምሮ የሚከናወን ይመስለኛል። የሰበር ችሎት ከወሰነ በኋላ እንዴት እንደምናስፈጽመው እንደገና የምናየው ይሆናል ማለት ነው። ለስድስተኛው ሀገር አቀፍ ምርጫ የሚሳተፉ የፖለቲካ ፓርቲዎች እያንዳንዳቸው 450,000 ብር በሂሳባቸው ገቢ እንደተደረገላቸውም በመግለጫው ተጠቅሷል። ለዲ ደብልዩ ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
አድማጮች ቀደም ሲል የቀረበው የኢትዮጵያ ብሔራዊ ምርጫ ቦርድ ዛሬ የሰጠው ጋዜጣዊ መግለጫ ላይ ሰለሞን ሙጬ ያጠናቀረውን ዘገባ ነበር ቀደም ሲል ያስተዋወቅኩት። የኢትዮጵያ ውጭ ጉዳይ ሚኒስቴር በዛሬው ዕለት የሰጠው መግለጫ ይቀርባል በሚል ነበር ለተፈጠረው ስህተት ይቅርታ ጠይቃለሁ። አሁን የኢትዮጵያ ውጭ ጉዳይ ሚኒስቴር በዛሬ በሰጠው ዘገባ ላይ ያተኮረው ዘገባ ይቀርባል። የአውሮፓ ህብረት የምርጫ ታዛቢ የባለሙያዎች ቡድን ወደ ኢትዮጵያ ለመላክ መስማማቱን የውጭ ጉዳይ ሚኒስቴር ዛሬ በሰጠው አስቸኳይ መግለጫ አስታውቋል። ይህኛውንም ጋዜጣዊ መግለጫ ሰለሞን ሙጬ ተከታትሎት ነበር። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ለውጭ መገናኛ ብዙሃን በሰጡት አስቸኳይ መግለጫ የታላቁ ህዳሴ ግድብ የሶስትዮሽ ድርድር አሁንም በአፍሪካ ማዕቀፍ እንደሚቀጥል፣ የሱዳን የድንበር ላይ ወረራና ያልተገባ ያሉት ጫና አላስፈላጊነትና ስድስተኛው ሀገራዊ ምርጫ ንጻና ፍታይ ሆኖ መከናወኑ ይቀጥላል በሚሉ ጉዳዮች ላይ ያተኮረ ነበር። የግድቡን ግንባታ በተመለከተ ግብጽ በውሃው ላይ ምንም አበርክቶ ሳይኖራት እያሳደረች ያለችውን ጫና ተገቢ ነት የሌለው ካሉ በኋላ ኢትዮጵያ ድርድሩን በአፍሪካ ህብረት ማስቀጠል ላይ ማተኩሯን አሁንም እንደምትቀጥልበት ገልጸዋል። Egypt is always talking about increasing the volume of water that we can release. ግብጽ ሁልጊዜም የምትናገረው በሀገሯ ድርቅ በሚከሰትበት ጊዜ ከግድባችን ልንለቅላት ስለምንችለው የውሃ መጠን መጨመር ነው። ይህ ማለት እነሱ የውሃ ባንክ ይሆናሉ ማለት ነው። ውሃ ካለ ብቻ ነው መልቀቅ የምትችለው። ግብጽ በድርቅ ስትጋለጥ ከግድቡ ስለሚለቀቅላት የውሃ መጠን እያወራች፣ በሌላ በኩል ግድቡ እንዳይገነባና እንዳይጠናቀቅ ለምን ትሰራለች? ለምን እንቅፋት ትሆናለች? ይህ እርስ በርሱ የሚቃረን ነገር ነው። በዚህ ሁኔታ የውሃ ባንክ ሊሆኑ ነው ማለት ነው። የውሃ ባንክ የሚያድርጋቸውን ግድብ ለምን ይቃወማሉ? ይህ ማንንም ሰው የሚያስገርምና ጥያቄ እንዲያነሳ የሚያደርግ ነው። በድጋሚ ጉዳዩን ግልጽ ለማድረግ እኛ በግድቡ አሞላል ሂደት ላይና በአሞላሉ ላይ ስምምነት ለመፈራረም ይሁንታ ሰጥተናል። ስለሆነም ጉዳዩን ዓለም አቀፍ ማድረግ አጋዥ ሊሆን አይችልም። ማንንም አያግዝም። የጀመርነው ሂደት መቀጠሉ ብቻ ነው የሚረዳን። What will help us actually to continue the process that we have started? ሁለተኛው ዙር የግድቡ የውሃ ሙሌት በተያዘለት ጊዜ እንደሚቀጥል ቃል አቀባዩ ተናግረዋል። ሆኖም ሁለቱ የተፋሰሱ ሀገራት በዚህ ረገድ ስምምነት ላይ ካልደረሱ ምን ይሆናል ተብሎ ከጋዜጠኞች ለቀረበላቸው ጥያቄ ሲመልሱ The feeling is part of the construction of the dam. ሶስቱ ሀገሮች 2015 ዓመተ ምህረት ላይ በሱዳን ካርቱም በተፈራረሙት የመርሆች መግለጫ መሰረት የግድቡ ሙሌት የግድቡ የስራ ሂደት አካል ነው። ስለዚህ የውሃ ሙሌቱ የግድቡ አካል ነው። ግድብ ከገነባህ ውሃ መሙላት እርግጥ ነው። ያ ነው ሊሆን የሚችለው። በመጀመሪያ ዙር የግድቡ ሙሌት የሆነውም ይሄው ነው። አሁንም ተስፋ የምናደርገው በአሞላሉና ሂደቱ ላይ እንደምንስማማ ነው። Hopefully if we insist. የኢትዮ ሱዳን ድንበር ውዝግብን አስመልክቶ ሱዳን ከሰሞኑ ቤኒሻንጉል ላይ የባለቤትነት ጥያቄ ማንሳቷን አውግዘዋል። በተለይ የወታደራዊ ክንፉ አካሄድ የውክልና ተልእኮ አስፈጻሚነት ውስጥ መግባቱን ያሳየ ነው ሲሉ ጠቅሰዋል። Claiming Ethiopian legitimate territory in such a manner is not something that would help Sudanese. የኢትዮጵያ ህጋዊ የግዛት ወሰን ላይ በዚህ ሁኔታ ይገባኛል ጥያቄ ማንሳቱ ሱዳንንም ቀጠናውንም ሆነ ኢትዮጵያን የሚጠቅም አይደለም። ኢትዮጵያ ጉዳዩ አሁንም በሰላም እንዲፈታ ግፊት ማድረጓን ቀጥላለች። ሆኖም ለሁለቱ ሀገራት ግንኙነት ዋጋ እንሰጣለን፣ አክብሮትም አለን። ነገር ግን ወታደራዊ ክንፉ እያደረገ ያለው ነገር የሱዳንንም ሆነ በቀጠናው ያለ የማንንም ፍላጎት ሳይሆን በውክልና ያልተገባ ጫና የማሳደር አዝማሚያ ነው። But it's simply a proxy act to create a leverage on something else. የአውሮፓ ህብረት ከሰሞኑ አንድም የራሱን የሳተላይት መሳሪያ ወደ ሀገር ውስጥ እንዳያስገባ የኢትዮጵያ መንግስት መከልከሉ፣ ሁለትም የምርጫ ውጤቱን ቀድሜ እኔ ይፋ ላድርግ በሚል ያቀረባቸው ቅድመ ሁኔታዎች ውድቅ በመደረጋቸው የምርጫ ታዛቢ እንደማይልክ አሳውቆ ነበር። ሆኖም ቃል አቀባይ አምባሳደር ዲና እንዳሉት ከትናንት ጀምሮ የባለሙያዎች ቡድን ለመላክ መስማማቱን ገልጸዋል። የአውሮፓ ህብረት የምርጫ ታዛቢ ቡድን እንደማይልክ ቢያሳውቅም ከትናንት ጀምሮ የባለሙያ ቡድን እንደሚልክ ተስማምቷል። የቴክኒክ ባለሙያ የሚላኩ ኃላፊዎችን የሚላኩት ታዛቢዎች ናቸው። ይህንን ነው ያሉት። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ። የኢትዮጵያ ብሔራዊ ምርጫ ቦርድ ከዚህ ቀደም በአቶ አራርሶ ቢቂላ የሚመራው የኦሮሞ ነጻነት ግንባር ላይ ያሳለፈው ውሳኔ በፍርድ ቤት ውድቅ መደረጉን ቀደም ሲል ሰለሞን ካቀረበው ዘገባ ላይ
የቦርዱ ሊቀመንበር ብርቱካን ሚደቅሳ ሲናገሩ ተደምጧል። ውሳኔው የተላለፈው በፌደራል ከፍተኛ ፍርድ ቤት ልደታ ምድብ ፍትሐብሔር ችሎት ነው። በዚሁ ጉዳይ ላይ ስዩም ጌቱ ተጨማሪ ዘገባ አለው። መጋቢት 4 እና 5 ቀን 2013 ዓ.ም ተብረት ጠቅላላ ጉባኤ ያካሄደው የኦሮሞ ነጻነት ግንባር ቡድን በፓርቲው ሊቀመንበር አቶ ዳውድ ኢብሳ ጋር ለወራት ሲወዛገብ መቆየቱን ይታወስ ነው። በፓርቲው ምክትል ሊቀመንበር አቶ አራርሶ ቢቅላ የተመረው የአመራሮች አባላት ከወራት ውዝግብ በኋላ መጋቢት 4 ተቀመጥኩ ባለው ድርጅታዊ ጠቅላላ ጉባኤ አዳዲስ የፓርቲው አመራሮች መምረጡንም ማሳወቁ አይዘነጋም። ይሁንና የኢትዮጵያ ብሔራዊ ምርጫ ቦርድ ጉባኤውን ተቀባይነት በመንፈግ አግላይና ሁሉንም የፓርቲው አመራር አባላትን ያላቀፈ በሚል ውድቅ አድርጎት ነበር። በጉባኤው በምክትል ሊቀመንበርነት መሰየማቸውን የሚናገሩት አቶ ቀጂራ መርደሳ ይህን የተከተለውን ሲገልጹ፣ እናንተም እንደሰማችሁት እዛን ጊዜም እንደዘገባችሁት ብሔራዊ ምርጫ ቦርድ መጋቢት 4 ቀን 2013 ዓ.ም ኦነግ ያደረገውን ጠቅላላ ጉባኤ አሟልተን ነው እኛ ሰነዶቹን የሚያስገባ ነው። ቦርዱ ራሱ ታዛቢዎችንም ልኮ ሂደቱን ተከታትሏል። በአጠቃላይ በአዋጅ 11/2011 መሰረት ለቦርዱ አስገብተን ነበር። ምልዓተ ጉባኤም ተሟልቶ ነበር ከ500 ሰው በላይ ይላል። ይህንኑን የቦርዱ ውሳኔ ተከትሎም ጉዳዩን ወደ ፍርድ ቤት መውሰዳቸውን የሚገልጹት አቶ ቀጂላ በፌዴራል ከፍተኛ ፍርድ ቤት ትናንት ውሳኔ ማግኘታቸውንም ገልጸዋል። በማግስቱ ነው እንግዲህ እኛ ወዲያውኑ ይህ ጉዳይ ትክክል እንዳልሆነ እና ከቦርዱም ያልጠበቅን ስለሆነ ፍትሐዊ አለመሆኑን በደንብ ስለምንገነዘብ ወዲያውኑ ወደ ፍርድ ቤት ወሰድ ነው እና ፍርድ ቤቱ ከአንድ ወር በላይ ሆነዋል አሁን ሲያየው ቆይቷ። እነሱ መጥሪያ ደርሷቸው መልሰተውበት እየተመላለስን እንግዲህ ሚያዝያ 29 ቦርዱ መጋቢት 4 ቀን ኦነግ ያደረገውን ጠቅላላ ጉባኤ ውድቅ አድርግ ያለው ያለበት ምክንያት አግባብ አይደለም ብሎ ቦርዱ ያደረገውን ጉባኤ ተቀብሎ ተግባራዊ እንዲያደርግ አስቀድሞ በቦርዱና ለቦርድ ስልጣን የሰጠው አዋጅ ያስቀመጠውን መመሪያዎች ለማሟላት ጥረት ተደርጓል ያሉት አቶ ቀጂላ ቀጣዩ ፍላጎትና ውጥናቸው በስድስተኛ ብሔራዊ ምርጫ መሳተፍ መሆኑንም ገልጸዋል። ድርጅቱን ከመበታተን አደጋ ለማዳን ነው። ድርጅታዊ ቁመናውን በቦታው እንዲመለስና በሰላማዊ ትግል እንዲቀጥል በምርጫ ይሳተፍ ለማድረግና ህጋዊ ድርጅት ሆኖ እንዲቀጥል ነው። አሁንም ያንን መስመር ይዘን ተከትለን የድርጅቱን ህልውና ለማስጠበቅ ነው። የሚቀጥለው እንግዲህ ብሔራዊ ምርጫ ቦርድ ከፍተኛውን ፍርድ ቤት ውሳኔ ተቀብሎ ተግባራዊ እንደሚያደርግልን ተስፋ እናደርጋለን። ከዛ ደግሞ ወደ ምርጫ እንድንገባ በቀረችው አጭር ጊዜ የራሳችን አስተዋጽኦ ማድረግ የምንችልበት ሁኔታ ቦርዱ ያመቻቻል ብለን እናስባለን። ፍርድ ቤትም ይህንን ጉዳይ ያየው ከምርጫ ጋር ነው። እኛም ስናመለክት ፍርድ ቤቱ እውቅና ከሰጠን ወደ ምርጫ የማንገባበት ምክንያት የለም። እንግዲህ ቀጥለው እናየዋለን ማለት ነው። ለአመታት የኦሮሞ ነጻነት ግንባር ፓርቲን በሊቀመንበርነት የመሩት የአቶ ዳውድ ኢብሳ የመኖሪያ ቤት ባሳለፍነው ሳምንት መጀመሪያ በጸጥታ አካላት መፈተሹና አብራቸው ከነበሩት ጥቂቶች የተወሰዱበት አለመታወቁም መገናኛ ብዙሃኑ መዘገባቸው ይታወሳል። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ። ከስዩም ዘገባ እንዳደመጣችሁት በአቶ አራርሶ ቢቂላ የሚመራው የኦሮሞ ነጻነት ግንባር በመጪው ምርጫ የመሳተፍ ፍላጎት እንዳለው አስታውቋል። ነገር ግን የኢትዮጵያ ብሔራዊ ምርጫ ቦርድ ሊቀመንበር ብርቱካን ሚደቅሳ እንደገና ወደ ኋላ ተመልሰን የእጩዎች ምዝገባ አናከናውንም ብለዋል። እንግዲህ ይሄ ለፓርቲው ጉዳዩን ፈታኝ አድርገዋል። ወደ ዕለታዊ ዘገባዎቻችን እንሻገራለን። ቀጥሎ የሚቀርበው የአድማጮች ማህደር ነው። የዛሬውን መሰናዶ ያዘጋጀው ታምራት ዲንሳ ነው። ይቀርባል። ጤና ይስጥልን አድማጮች፣ በደብዳቤ ፌስቡክ እና ቴሌግራም የምትልኩልን መልእክቶቻችሁ የሚስተናገዱበት የአድማጮች ማህደር ዝግጅታችን እነሆ። ሀገሬ ልንገርሽ ኢንጂነር መሐንዲስ ሙልቶ እየታፈሰ ለምለም አፈር ምድሩ ውሃው እየፈሰሰ ሀገሬ ልንገርሽ ድህነት ነገሰ አፈር ማዕድኑን ወንዙን ሰጠናቸው የቤት አሽከር ሎሌ ገረድ ብንሆናቸው ኢትዮጵያ ደሃናት ቢሉን ልክ ናቸው በማለት ሐሳባቸውን የጀመሩት ገበየው ጀምበሩ ተከታዩን መልእክት አድርሰውናል። ዲደብሊው ከእናንተ ጋር መተዋወቅ የጀመርኩት በ1990 ዓ.ም በኢትዮ ኤርትራ ጦርነት ወቅት ወደ ጦር ግንባር ከሄድኩበት ጊዜ ጀምሮ ነው። በወቅቱ ወያኔው ከተጠቀመብን በኋላ እንደ ካርቶን አሽቀንጥሮ ቢጥለንም የእናንተው ታዳሚ ከመሆን ግን እስካሁን ያገደኝ ኃይል የለም።
እናንተ የሀገራችን ህዝቦች የመረጃ ረሃብ ማስታገሻ ናችሁ። በመሆኑም መረጃ ሲረበኝ እናንተን ዋጥ አድርጌ አስታግሳለሁ። ነገር ግን ግጥም አለኝ ደውሉ ብዬ በተደጋጋሚ ይህን ስልክ ቁጥር ብልክም አንድ ቀን ወራ መጋቢት 2013 እንደውልላለን የሚል የስልክ ጥሪ ከመስማት ውጪ ሌላ የለም። ወቀስ አይደለም ግጥም ብዙ አለኝ በእናንተ በኩል ለህዝብ ይድረስልኝ አካል ጉዳተኛ ነኝ። ጉዳት ይደረሰብኝ በ1997 በነበረው ምርጫ ቅንጅት ስለነበርኩ በደረሰብኝ ድብደባ ነው። እባካችሁ ደውሉ ብዙ ታዘብኩት የሀገራችን ጉዳይ ማለኝ። ከበዮ ጀምበሩ ማክላዊ ኮንደር ዙሪያ ወረዳ ማክሰኝት ጭህራ ቀበሌ ነኝ ብለዋል። ይህ መልእክት እንደደረሰን ለገበዮ ጀምበሩ ስልክ ደውለን አለኝ ካሉት የግጥም መድብል አንዱን እንዲያቀርቡ ትናንት አርብ በኢትዮጵያ ሰዓት አቆጣጠር ለ10 ጉዳይ አካባቢ በተደጋጋሚ ብንደውልም ስልክ ሊያነሱልን ባለመቻላቸው ማስተናገድ ሳንችል ቀርተናል። ሌላ ጊዜ ያላቸውን ግጥም በጽሁፍ አሊያም በድምጽ ሊልኩልን ይችላሉ። ቆንጆ ገላ የኔ አንጀቴ በፍቅርሽ ይስላላ አንጀቴ በፍቅርሽ ይስላላ ባይናማ የኔ ባይናማ ሁ ባይናማ የኔ ባይናማ ተጉራ ባይኔ ናይኒ ተላላ ያለኛ ተውነ የኔ ገላ። በመቀጠል ደግሞ ለሐኪም ይቀርበ ጥያቄና የሐኪም ምላሽን እንሰማለን። አንዳንድ ሰዎች ምግብ ሲመገቡ ላብ እንደ ጎርፍ ይወርዳቸዋል። ይህ ነገር ከጤና ጋር የተያያዘ ችግር ነው ወይስ ምንድነው? በሽታ ነው እንዳንል ምግብ ከተመገቡ በኋላ ምልክቱ አይታይባቸውም። እንደማንኛውም ሰው ጤነኞች ናቸው። እናንተ እንደነዚህ ያሉ ሰዎች ገጥሟችሁ ያውቅ ይሆን? መልሱን ከባለሙያ ጠይቃችሁ ጀባብሉኝ ያሉት መቶ አለቃ ውቤ ናቸው። ለጥያቄው መልስ የሰጡን ደግሞ ዶክተር ታደሰ ዱኬሳ ናቸው የውስጥ ደዌ ህክምና ሐኪም። ጥሩ እንግዲህ መጀመሪያ ላብ የሚመነጨው ላብ ከሚያመነጨው ህቲ ላይ ነው። ይሄ ላብ ለምንድን ነው የሚመነጨው? በሰውነታችን ውስጥ ያለው የሙቀት መጠን ለመቆጣጠር ነው። የሰውነታችን የሙቀት መጠን ከተወሰነ ዲግሪ ሴልሺየስ በላይ አይደለም፣ ከዛ በላይ ከፍ ሲል በላብ በኩል ሙቀት እንዲወጣ ልክ እንደ ውሃ እንደፈላ አይነት፣ ለምሳሌ ስራ በምንሰራበት ጊዜ ከባድ ስራም ይሁን ሩጫም ትራንስፖርትም ጉልበት ወይም ደግሞ ብዙ ጉልበት የሚፈልግ ነገር ስንሰራ ላብ ያልበናል። ይሄ ሙቀትን ለማስተካከል ነው። አሁን ይሄኛው ጥያቄ አንዳንድ ሰዎች ላይ የሚከሰት ምግብ ሲበላ ላብ ያልባቸዋል። እኔም ራሴ ማቀው አንድ ጓደኛዬ እንደዚህ ላብ ያልበው ነበር ምግብ ሲበላ ብቻ። ይሄ የሚሆነው የነርቭ ሲስተም በስህተት እንደ ሙቀት አይነት ቁጥሮት የዛኛውን ሚዛን ማዛባት ማለት የላብ እጢ ላብን የሚያመነጨውንም እንዲያመነጭ በማድረግ ባለንሱ ወይ ደግሞ ሚዛኑ ሲሳሳት እንደዚህ ሊከሰት ይችላል። አንዳንድ ላይ ይሄ ፊዚዮሎጂካል ዲስሬጉሌሽን ነው፣ ፊዚዮሎጂካል ነው እንጂ በአንዳንድ ሰዎች ላይ የሚከሰት ነው እንጂ እንደ በሽታም ታይቶ በመድኃኒት የሚጠፋ አይደለም። እንደ በሽታም አይታይም፣ አልፎ አልፎ የሚከሰት በሽታ ነው። ስለዚህ መቆጣጠሪያ መንገድ ይኖረው ይሆን ወይም ህክምና? መቆጣጠሪያው ምንድን ነው? ነርቡ ላይ ያንን ነርቭ መዝጋት ነቢ የመዝጋቱ ሁኔታ በአጭር ጊዜ ምግብ የሚበላው ሰው ለአጭር ጊዜ ነው የሚበላው እንጂ መዳት ያንን አንዱን ብሎክ ብናደርግ ወይም ብንዘጋ ተቆጥር ብለን በረጅም ሰዓት ሊዘጋው ስለሚችል ጉዳት ሊያመጣ ይችላል። በትክክል የአንደኛውን የሚዘጋ እና አንዱን ደግሞ ከፍ ብሎ እንዲሰራ የሚያደርግ ባለንሱን የሚያስት ነገር ይኖራል። ግን አስፈላጊም አይደለም። ቶለረብል ነው። ቶለሬት ማድረግ ብቻ ነው እንጂ ብዙ ምንትን አይደለም። በማድረግ በአንዳንድ ነገሮች በማድረግ ምግቡን መብላት የሚቻልበት ሁኔታ ለዚህ ያንን አክል መድኃኒት አስፈልጎታል የሚተው ስለሆነ ማለት ነው። በጅማ ዩኒቨርሲቲ ስፔሻላይዝ ሆስፒታል የውስጥ ደዌ ሐኪም የሆኑትን ዶክተር ታደሰ ዱኬሳን ከልብና